በቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ግዜም እንደምናደርገው በህይወት መስመር ላይ የተጠፋፉ ሰዎችን እዚህን ጋብዝና የተጠፋፉበትን ምክንያት እንዲያስረዱን እድሉን እንሰጣለን። ዛሬም እንግዳለን። እንኳን ደህና መጣ። እንኳን ደህና ቆያችሁ። በቅድሚያ እንግዲህ ያው እህትን ለመፈለክ እንደመጣ እናቃለን። ስምህን ተወቀህ መጀመሪያ አንተ ብዬ ጀምርኩኝ እንግዲህ። አዎ ግዴለ። እሺ ስምህ? ስሜ አንድ ወርቅ ብርሃኑ አበራ። አምደ ወርቅ ብርሃኑ አበራ። ያው ተፈላጊ እህት የሷ ስም ነው? ፋንቱ ወይም ፋንቴ ወይም ደግሞ ማዓዛ ብርሃኑ አበራ። ሁለት ስም ነው ያላት? በሁለቱም ትጠራለች። መደበኛ ስሟ ማነው? የመታወቂያ ስሟ ፋንቴ። ፋንቴ ግን ምንድነው? አዲስ አበባ ላይ ስገባ በኋላ እናወራዋለን ይመስለኛል። ማዓዛም ተብላለች። መልካም። እስኪ ታሪኩን ነገርን በምን አጋጣሚ ነው የተጠፋፋችሁት? የትስ አካባቢ ነው? አካባቢው ነው የምትነግረው? ተኖሩ የነበረው ነው የወጣችሁ? ተኖሩ ትውልድ ሀገራችን ሸኖ ከተማ መቼም ሁላችሁ ታውቃታላችሁ እየገምታለሁ። የቄቤ ሀገር ተብላ የምትጠራው ማለት ነው። ከዚህ ከአዲስ አበባ ወደ ደብራን ስንሄድ ሰሜን ሸዋ ማለት ነው። ከዛ ወደ አማራ ክልል ወረድ ብለን አንድ 20 ደቂቃ 30 ደቂቃ በእግር የምታስሄድ የአማራ ክልል አለች፣ ጉልባና ቀፈሮ ቀረባ ቀበሌ ትባላለች። እዛ ነው ተወልደን ያደግን ሁላችንም እናትና አባታችን እዛ ነው ያሉት። አሁንም የኔ ታላቅ የታላቅ ናት ለቤቱ እንደ እናትም እንደ አባትም ሆና ነው ለምናገር ከሆነ ታናሾቹን ያሳደገችን። ያው በገጠር ላይ ስንወለድ ብዙ ጊዜ የመጀመሪያ ልጅ ብዙ ሸክም አለበትና ኃላፊነት አለበትና ከዛም የተነሳ ብዙ ኃላፊነት እንወስዳለች እሷ። ታናሾቹዋኛ ትምህርት ቤት ቀድመን እንኳን ስንገባ ቀድማ አልገባችም። በገጠር ባህል ወይም ደግሞ በእኛ አካባቢ ባህል ታናሽ ነው ቀድሞ የሚገባው። ታላቅ እንደ እናት ኃላፊነት ስላለበት ተማሪዎች ከትምህርት ቤት ሲመጡ ምግብ የሚያዘጋጅ፣ ወደ ትምህርት ቤት ሲሄዱ ምግብ አብልቶ ምሳ አብልቶ የሚያሰናብት ታላቅ ስለሆነ ይህን ኃላፊነት ተሸክማለች እና የሁላችንም ታላቅ ናት ለቤቱ ማለት ነው። እንግዲህ የጠፋችበትን አጋጣሚ ከተባለ በ1998 ዓመተ ምህረት ነው። ወሩ ጥር ነው፣ ጥር 21 በእኛ አካባቢ የእመቤታችን የድንግል ማርያም በዓል ጥር 21 በከተማው በሸኖ ማርያም ብቻ ነው ያለችው። ሸኖ ብቻ ነው ያለችው ማርያም ቤተክርስቲያን ሸኖ ብቻ ነው። ሁሉም ከቆላም ከደጋም ከሁሉም ከአራቱ ማዘን በዛ ክልል ወይም ደግሞ በዛ ዞን ያሉት ሸኖ ነው የሚመጡት። ሸኖ ማርያም ማለት ሰሜን ሸዋ የብፁዕ አቡነ ቀውስጦስ ሀገረ ስብከት ናት። እና የበዓሉ ቀን ንግስ ሄዳ ነው የጠፋችው? ለበዓሉ ቀን በእኛ ቤት አንድ ባህል አለ። የቤቱ እንትን ነው ስርዓት ነው። አንዱን በዓል አንዳችን የሆነ ቦታ ከሄድን ቀጣዩ በዓል ደግሞ የቀጣዩ ተረኛ ነው። ታላቅ ይሁን ታናሽ ይሁን ያው የሚቀድመው ጥምቀት ምናምን አይደለ? ጥምቀት እኛ ከሄድ እኔ ከሄድኩ ወይም ደግሞ ሌሎቹ ከሄዱ ቀጣይ ደግሞ ልጆቹ ቀጣዩን በዓል ይሄዳሉ። ይሄዳሉ ማለት በዓሉን ለማክበር? በዓሉን ለማክበር ሌሎቹ ቤት ይቀመጣሉ። ሌሎቹ ቤት ከብቶች የምናገር ከብቶች እናገራለን፣ በጎች የምናገር በጎች እናገራለን። የሚፈቀደው በተራ ነው የሚፈቀድልን። ጥምቀት አለ፣ ስራ ጊዮርጊስ አለ። ያን ሁሉ በተራ የምንሄደው። በዛ አጋጣሚ በዛ ዓመተ ምህረት አስታውሳለሁ፣ በ1998 ዓመተ ምህረት ጥር 21 በአጋጣሚ ሶስታችን አራታችን ሄደናል። እሷ ታላቃችን፣ የኔ ታላቅ እንደገና የእሷ ታናሽ ማን ነው ጋር ደግሞ የኔ ታናሽ አለ ጸጋ ዛ ወይም ደግሞ ጸጋ የሚባል ሁላችንም ሄደናል። እዛ በዓል ሸኖ ከተማ ማለት ነው ልናከብር። አያታችንም ስላሉ እዛ የአባታችን እናት እዛ አክብረን ስንመለስ በየቤቱ ድግስ እንጋበዛለን። እኛ በአጋጣሚ አያታችን ጋር ቆየንና ወደ አክስታችን ጋር ሲሄድ አክስታችን የእናታችን እህት አለች፣ እዛ ሲሄድ ተቀምጣ አግኝቻታለሁ በአጋጣሚ እና አባታችን አንድ አባባል አለው፣ ለፍቼ ልጆቼን አሳድጋለሁ እንጂ ልጆቼ በፍጹም ሰው ቤት ነውር ነው በሱ ዘንድ። ሰው ቤት መግባት ማለት እየሰሩ ቤት ተቀጥሮ ሰራተኛ መሆን የሚባለው ነገር በጣም ለሱ ነውር ነው። እና ለካ እሷ እዛ ውስጥ አክስታችን ጋር በነበረችበት ሰዓት ምን እንዳሰበች ምን እንዳቀረች አናውቅም። አየናት፣ ወደ ገጠር የምንወርድበት ሰዓት ደረሰ፣ እየመሸ ነው። እንውረስናት መጣ አለች። ይህን አስታውሳለሁ። መምጣት ግን አልቻለችም ወይም ደግሞ አልመጣችም። በማግስቱም ተጠበቀች፣ አልመጣችም። በሶስተኛው አክስታችን ቤት ነበረች፣ አክስታችን ቤት ነው የነበረችው በዛን ሰዓት። በሶስተኛውም በአራተኛውም ቀን ተጠበቀች፣ አልመጣችም። ሁላችንም የጠበቅነው የእናታችን የአባታችን እናት አሉ፣ ወይዘሮ ገበያነሽ ይባላሉ፣ እዛው ከተማ ውስጥ የአባታችን ወንድም አለ፣ ታናሽ ወንድም። እዛ ምናልባት እዛ ሰንብታ ይሆናል። እንደዚህ በፈረቃ አያታችን ጋር እንሰነብታለን፣ የሄድን ከተማ በፈረቃ አንድ ሳምንት አራታችን ወይ ሶስታችን እየሄድን እንሰነብታለን። እንደዛ መስሎንና በአምስተኛው ቀን ብንመጣ የለችም ተባለ።
የት ሄደች? አይ ወደ አዲስ አበባ ጠፍታ ያደረለኝ እናም ተባለ። አክስታችሁና? አክስታችን ቤት ነው ያለችው። ማን ያስጠፋት አናውቅም። ማን ይዟት ይሄድ አናውቅም። እናቁ ጉዳይ የለም። በወቅቱ ቤተሰብ በጣም ተረበሸ። በጣም ሲበዛ ተረበሸ። አባታችን ከሁሉም እሷን አብልጦ ይወዳታል። ከሁሉም አንደኛ እሱን ትመስላለች። ሁለተኛ እሷም ለሱ በጣም ፍቅር አላት ለአባቷ። እና አባታችን በጣም ምር ያለ ለቅሶ አለቀሰ። ከቤት ወጣጣቀም። ሁለተኛ ደረጃ ቀድም እንዳልኳችሁ ማንኛውም ልጅ ሰው ቤት ገብቶ ሰራተኛ እንዲሆን አይፈልግም አባታችን። አሁን ግምታችሁ ነው እናንተ ሰራተኛ ሆናለች የሚል ግምት ነው ወይስ? በወቅቱ የኛ ግምት ነው። በወቅቱ ገመትን። ከዛ ሄደ ተባለች አፈላለገ አባታችን። አፈላለግ ጀመረ። አዲስ አበባ ማለት ነው። እሺ ወደ አዲስ አበባ መምጣቷን ብቻ ሲረጋግጥ ጠፍታለኝ ባለው ነገር ሲረጋግጥ አዲስ አበባ መጥቶ ማፈላለግ ጀመረ። እንግዲህ በማን በኩል እንደሆነ አላውቅም። ተገኘች ተባለ። ሁላችንም ደስ አለን። ተገኘች የሆነ ቤት ውስጥ ገብታ በሰራተኝነት ተቀጥራ ተገኘች። እነዛ ሰዎች እንግዲህ አባታችን ጽፎ አስቀምጦ ይሁን በቃሉ ይዞ እንዳላቅም ብቻ ነግሮናል። ምንድነው በልደታ ክፍለ ከተማ ቀበሌ 11 ይባል እንግዲህ አሁን ይባል አይባል አላቅም። በድሮ እንደዛ የሚባል አለ መሰል በዛ ዓመተ ምሕረት ቀበሌ 11 አቶ ገብረስላሴና ወይዘሮ ለምለም ጌታውን የሚባሉ ቤት ውስጥ በጎላ ሚካኤል አካባቢ ነው። እሱ ነው በደም የነገረን። እዛ በሰራተኝነት ገብታ እንደምትሰራ አባታችን በመረጃ ደረሰበት ማለት ነው። ይሄ እኮ ትልቅ መረጃ። ከስንት ዓመት በኋላ ማለት ነው የደረሰበት? ከ15 ቀን ከያቅም በኋላ አልቆየም። ምክንያቱም በዛ ዓመተ ምሕረት ከ15 ቀን ከያቅም በኋላ በዛም በአባታችን አፈላለግና እንግዲህ ይዟት ይሄድ እሱ አልታወቀም። እስካሁን ድረስ ለእኛ እንቆቁልሽ ነው። ማን ይዟት እንደሄድ አናውቅም። እዛ ቤት የሚያስገባት ማንዱ ደላላ ያስገባት ወይም ደግሞ ያገር ሰው ሰው አናውቅም። ብቻ ግን ከ15 ቀን ከያቀቡ በኋላ ይህን አባታችን ደርሶ አገኘ። ጎላ ሚካኤል አካባቢ የሚኖሩ ጎላ ሚካኤል አካባቢ አቶ ገብረ ስላሴ እና የአባቱን ስም አልያዙም በአጋጣሚ ሰውየውን፣ የሴትዮዋ ስም ደግሞ ወይዘሮ ለምለም ጌታሁን። በጣም ይሄ ጥሩ ነው። እንግዲህ የጎላ አካባቢ ጎላ ሚካኤል እኔም አውቀዋለሁ በደንብ። አካባቢውን ቅርርብ አለው ሰው እንዲህ ለመረጃ በጣም ቅርብ ነው። ስለዚህ በቀላሉ ማን እንደሆኑ ኢቨን ቤታቸው ራሱ የቱ ጋር እንደሆነ ማወቅ የምንችል ይመስለኛል። በአብዛኛው ጎላ ሚካኤል አካባቢ ያሉ ቤቶች የቀድሞ ቤቶች አሁንም አሉ፣ አልፈረሱም። ስለዚህ አድራሻ ለማወቅ ቀላል ይመስለኛል። ይሄ ትልቅ መረጃ ነው። አባት ያኖሩት አባት በህይወት አሉ? ይቅርታ አሉ። በጣም ጥሩ። እናቴም አባቴም አሉ። ታዲያ ካገኛችኋት በኋላ ግንኙነታችሁ ለምትቋረጠ? በጣም ጥሩ። ከዛ በኋላ እንደዛ ተባለ። ያው መጀመሪያ እንደነገርኳችሁ አባታችን ሳይወድ በግዱ ተቀበለው የሰው ቤትን ነገር። ምክንያቱም አንዴ ገብታለች፣ ከተማ ናይታለች፣ አዲስ አበባ ናይታለች። አሁን በጉልበቱ እንኳን ባመጣት ተመልሳ ጠፍታ ቤት ትሄዳለች የሚል ግምት አመለካከት ስለነበረው ሳይወድ በግዱ ያን የሰው ቤት የሚለውን ነገር ተቀብሎት እዛው እንድትቀመጥ አደረገ። ከሰዎች ጋር የእሱ አመለካከቱ ነው፣ ግለሰባዊ ወይም ደግሞ ግላዊ አመለካከት ነው። ምንድን ነው? በጣም ይጥራል፣ በጣም ሰራተኛ ነው። ልጆቹን መሙሉ ያስተምራል። ተምራችሁ እንድትወጡ ነው የምፈልገው። ሳንቲ ተለመዳችሁ አትማሩ። ለትምህርት ትልቅ ቦታ አለው። ሁላችንም ተምረናል፣ እግዚአብሔር የሚያውቀው ሁላችንም ተምረናል። ለዛ ከዛ አንጻር ነው እንጂ ከክፋት አንጻር አይደለም፣ ከክፋት አንጻር አይደለም። እና ይህን ተስማምቶ መጣ እንድሰራ። ግን በትምህርቷ ላይ ቀልድ ስለማይክ ትምህርቷን አስተምሩልኝ። አገኛቸው አባት መጥቶ ሄዶ መጥቶ አገኛት፣ በአካል መጥቶ አገኛት። ከሀያ ቀን በኋላ ቅድም እንዳልኳቸው አገኛት፣ ተስማሙ። እንግዲህ አንዴ መታለች፣ ከአዲስ አበባ ናይታለች፣ ተስማሙ። ግን ትምህርቷን አስተምሩልኝ ብሎ መጣ። ትምህርት ጀመረች ተባለች። እኛ አናቅም፣ እሱ ነው እንግዲህ የሚያውቀው። በሶስት ወር በአራት ወር በስድስት ወር እየመጣ ይጠይቃል። እንግዲህ አያምናትም በጣም ከመውደዱም የተነሳ እዛው ቤት ያለችበት ቤት እዛው። ይሄ ግንኙነት የተቋረጠ አባታችን በአመቱ በ1990 ዓመተ ምህረት መጋቢት 24 መጣ ሊጠይቅ፣ ዳቦ ምናምን ይዞ የልጁ ሊጠይቅ ቤተሰቡ ሊጠይቅ መጣ። ከዛ አስቀድሞ ግን ጥር 21 መታለች በአመቱ ስለ ልታስገባ አግኝታቸዋታል። ሸኖ ማርያም ሁላችንም አግኝተናታል። ሸኖ ማርያም መጣ ስለታስገብታ ተመልሳ ሄዳለች። በአመቱ መጋቢት 24 አባታችን ሊጠይቅ ሄድ ሊጠይቅ ሲሄድ በዛ ወቅት እናታችን የመጨረሻ ልጅ አሁን የመጨረሻ ልጅ አለ መደምደሚያ እሱን የወለደችበት ወቅት ነው። አራስ ላይ ናት። ሄዷል። ሲመለስ ወስቅ ነው አራት ቀን አድሮ ተመለሰ። ሲመጣ ደስተኛ አይደለም። ሁላችን የምንጠይቅም አይ ሰላም ነው ሰላም ነው አለ። በወቅቱ ሰላም ነው ብሎ ጠየቀ። ማነው ተናገረ። ወዲያው ክርስትናው ካለፈ በኋላ የልጁ ክርስትና ካለፈ በኋላ ሁላችንም ሰበሰብና እንደገና ላወራችሁ ፈልጋለሁ። ያን ዕለት ልጅቷን አላገኘኋትም ከቤት ኮብላ ሄዳለች ተባለ እና እነሱም ያለችበትም አላወቁም የሚለውን ነገር አረዳም ማለት እንችላለን። እናታችን በጣም ተቋረጠ። እዚህ ጋር ተቋረጠ።
ከዛ በኋላ የት እንደሆነች ትሆነች አላውቅም። በጣም ጥሩ። እህታውን ምናልባት ይሄን ፕሮግራም ለታዩት ይችላል ይሆናል። እሷ ባታይ እሷን የሚያውቁ ሰዎች በተዘመድ ያልካቸው የበፊቶቹ አዘርዎቹ ሊያዩ ይችላሉና ሲለ እህት ቀጥታ መልእክት እስከሰራላት ስሟን ጠርታ። እሺ እንግዲህ በህይወት ካለሽ እኔ ወንድምሽ ደረሰ ብርሃኔ ወይም ደግሞ ብርሃኑ ደግሞ በትምህርት ቤት ስሜ አምደ ወርቅ ብርሃኔ ወይም ብርሃኑ አበራ ነኝ። እናትሽ ወይዘሮ ሙሉ ግርጌሽ ታደሰ፣ አባትሽ አቶ ብርሃኔ አበራ ወይም ደግሞ ትምህርት ቤት በምንጠራበት አቶ ብርሃኑ አበራ። አንቺ ከጠፋሽበት ወይም ደግሞ ግንኙነቱ ከተቋረጠ ዘመን ጊዜ ጀምሮ በጣም በሀዘን ውስጥ ነው ያሉት። ምናልባት ለማስታወስ ያህል በጣም የምትወጃቸው በጣም የሚወዱሽ በጣም የሚያቀርቡሽ የአባትሽና የእናትሽ አባት አቶ ታደሰ በአንቺ ሀዘን ምክንያት በጣም አዝኖ ያው ማየትም አልቻሉም፣ የእግዚአብሔር ፈቃድ ሆኖ በሞት ተገድተዋል። የአባታችንም አባት እንደዚሁ በጣም የሚወዱሽ እንደ ልጄ የሚሉሽ ልጄን የምትመስል አንቺ ነሽ የሚሉሽ አቶ አበራም በአንቺ ናፍቆት ማየት ሲፈልጉ ሳይሽ እሳቸውም አርፈዋል። አሁን የቀሩት የአባታችን እናት ወይዘሮ ገበያነሽ ግዛው፣ የእናታችን እናት ወይዘሮ የንሸት ምትኩ ሁለቱም በእርጅና ላይ ነው ያሉት። ግን ሁልጊዜ ጸሎታቸው እንዲሁ ልጃችን በአይናችን አሳየን እያሉ ሁልጊዜ ያለቅሳሉ በእርጅናቸው። በተለይ ግን ያ በጣም የሚወድሽ በጣም የሚያከብርሽ እግዚአብሔር የሚያውቀው አንቺም ታውቂያለሽ። ምናልባት ይህም ፕሮግራም ትካቴ የምታይ ከሆነ በህይወትም ካለሽ ብቻ በደስታም በሀዘን ብቻ ባለሽበት ቦታ ይህን ፕሮግራም የምታይ ከሆነ ያ በጣም የሚወድሽ በጣም የሚያከብርሽ እንደ እናትም እንደ እህትም እንደ ወንድምም ነው ብሎ የሚናገርልሽ አባትሽ በጣም በሀዘን ተጎድቷል። እናትሽ ከአንቺ ሀዘን የተነሳ ከስታለች የለችም ማለት እንችላለን። እና እባክሽ ካለሽ ድምፅሽን አሰሚ፣ የምታውቋት ካላችሁ እባካችሁ እንድጠቁሙን። እውነት ለመናገር ከሆነ ቤተሰቦቻችን ወረታውን ለመክፈሉ ዝግጁ ናቸው። እና ይህን ይመስላል። ሁላችም እህቶችሽ እነ ጸጋ፣ እነ አድማሱ፣ እነ መቅደስ፣ አክስትሽ ቤቴ ወይም ደግሞ ምሻው፣ አጎትሽ አቶ ፍቅሬ አባትሽ ወንድማ ነው፣ በጣም ሁላችሁም በሀዘን ላይ ያለ ነው። ባክሽታችን ፋንታዬ ብርሃኔ ወይም ደግሞ ፋንቱ ብርሃኔ ወይም ደግሞ በምናውቅሽ መዓዛ ብርሃኔ ካለሽ በህይወት ካለሽ ድምፅሽን አሰሚ። መልካም። ያው እንግዲህ ፎቶግራፏም አለ አይደለ? ፎቶግራፏንም እየተመለከታችሁ ነው። ይህን ፕሮግራም ራሷም ወይ በሷ ዙሪያ ያሉ ሰዎች ሊከታተሉት ይችላሉ። ና ቤተሰቦች በአጠቃላይ እየፈለጉች ነው። ወንድምሽ ሙሉን መረጃ ስለተናገረ እንግዲህ በዚህ ከታች ካለው ስልክ ቁጥር መረጃውን እንድታደርሱን ስንል እኛም እንጠይቃለን። መልካም እድል። እናመሰግናለን። ያክብርልን ያክብርልን። እናንተን ፕሮግራም በአጋጣሚ በጣም እንከታተለዋለን። የእውነት የእውነት የተሰበረ ልቦናን የሚጠግን ፕሮግራም ነው። ለብዙ ጊዜ የተለያይተው የኖሩ ሰዎችን ስታገናኙ ለ30 ዓመት የተለያዩ ሰዎችን ስታገኙ አይተናል። ና በአጋጣሚ በእውነት በእኔ በራሴ ቤተሰቦች ስም ሳላመሰግናል አልፍ። እናመሰግናለን። በጣም እናመሰግናለን። ወደ ቀጣይ ታሪክ እናልፋለን። አብራችሁ ቆዩ።